السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ በአንድ ኩባያ ምክንያት እሳት ሊያገኘን ይችላል ወዳጆቼ ሰውየው ሚስት ያገባና ከሚስቱ ሁለት ቆንጆ ልጆች ይወልዳል ሚስቱም አላህን የምትፈራ ጥሩ ሚስት ነበረች ነገር ግን እነዚህን ህፃናቶች የእናት ፍቅር ሳታጠግባቸው የአላህ ቀደር ሆኖ ለትንሽ ቀናት ታማ ላትመለስ ጥላቸው ከዚህ ዓለም በሞት ትለያቸዋለች። ባል በጣም አዘነ። በሚስቱ ሀዘን ሌላ ላለማግባትም ወሰነ። ነገር ግን እነዚህን ህፃናቶች እንደ ሴት ሆኖ የሚንከባከባቸው አባት መሆን አልቻለምና በመጨረሻም በሰዎች ግፊትና በድጋሚ ሌላ ጥሩ ሴት ፈልጎ ዲንና አኽላቅ ያላትን ሴት አገባ። ይህች ሴት እጅግ በጣም ጥሩ በኢባዳዋ ላይ የጠነከረች አኽላቋ ወደር የሌለው የባሏን ሀቅ በሚገባ የምትወጣ ሴትና ባሏን በደስታ የምትቀበልና የምትሸኝ ነበረች። ይህችም ሴት በየአመቱ አንዳንድ ልጅ በመውለድ ሶስት ልጆች ይወልዳ በተጨማሪም እነዚያ እናታቸውን ያጡት ሁለት ልጆች ደርባ ማሳደግ ትጀምራለች። ልጆቹም ከፍ እንዳሉና ነፍስ እንዳወቁ አሁንም የአላህ ቀደር ሆኖ እርሷ ደግሞ ሳይታሰብ ሳትታመም ትሞታለች። የልጆቹ አባት በጣም ይደነግጣል፣ ያዝናል። ከርሱ በላይ ያዘነው ግን አንድ ወጣት ይህች ሁለተኛ ሴት አክስቱ ስትሆን በአክስቱ ሞት በእጅጉ አዘነ። ይህ ወጣት በጣም ለአላህ የቀረበና አላህን የሚፈራ ሲሆን በተጨማሪም አክስቱን በእናቱ ቦታ አድርጎ ይወዳት ነበር። ይህ ወጣት የአክስቱ የድንገት መሞት በጣም ቢያሳዝነውም ከተቀበረችበት ቀን ጀምሮ በህልሙ የሚያየው አደገኛና ሊቋቋመው የማይችል ነገር ሆነ። አክስቱን ከዚያ ቀን ጀምሮ ማታ ማታ በህልሙ እሳት ተቀጣጥሎባት እሳት ሸፍኗት ፊቱ ስትራመድ ይታያል። አክስቴ ምንድነው ይሄ ጉድ? ለምንድነው ሁሌ በእሳት ውስጥ የማይሽ ብሎ ይጠይቃታል። ለጥያቄው መልስ የሚሰጠው ሰው አጣ። ይህ ህልም በየቀኑ እየመጣበት እየዘወተር ሆነ። የሚያደርገው ሲያጣ ባሏ ዘንድ በመሄድ ስለ እርሷ ይጠይቃል። ባሏም እያለቀሰ እንደ እርሷ የእርሱን ሀቅ የጠበቀች ሴት እንዳላገኘና ምንም እንከን እንዳላየባት ይናገራል። ለልጁ ትክክለኛ መልስ የሚሰጥ ጠፋ። አክስቱን አሁንም በእሳት ስትቃጠል ማየቱ እንደቀጠለ ነው። በጣም ችግር ውስጥ ገባ። በህይወቷ ዚና ሰርታ ይሁን ሰርቃ ይሁን ሐሜት ውሸት ከኢባዳዋ አንድ ነገር አግዱላ ይሁን በምላሷ ሲያመጣችው መዘዝ ይሁን እንዴ መልስ የለም። አክስቱን ሲጠይቃት ያ እሳት እንደተቀጣጠለባት ምንም ሳትል በአጠገቡ ታልፋለች። ልጁ የአክስቱ ነገር ህይወቱን ምስቅልቅል ቢያደርግበትም ወደ አላህ ከማልቀስ ሌላ ምንም ሊያደርግ አልቻለም። አንድ ቀን ነገሮች ተቀየረው። አክስቱ እጅግ በጣም ያማረ ነጭ ልብስ ለብሳ ጨረቃ መስላ አምሮባት በህልሙ ያያታል። ሲያናግራት መለሰችለት። ለምንድን ነው ይሄን ያህል እሳት ውስጥ የተቀጣሽው ብሎ ሲጠይቃት በኩባያው ሰበብ ነው ብላ አለፈች። ልጁም ከእንቅልፉ ተነስቶ የምን ኩባያ ምን ማለት ነው እያለ የበለጠ ተደናግሮ በሐሳብ ይዋዋል ጀመር። ልጆቹንም ስታሳድጋቸው የነበሩትንም ሁለት ልጆች ሰብስቦ ሲጠይቃቸው ልጆቹ በሙሉ ስለሷ ኸይር ነገር ብቻ መመስከር ተያያዙ። እንወዳታለን፣ ትወደናለች፣ ፍቅር ታሳየናለች አሉ። አንደኛው ልጅ ግን አለ፣ ሁሌ ወተት ስትሰጠን ለወለደቻቸው ልጆች ኩባያውን ሞልታ ስትሰጣቸው፣ እኛ ግን ልጆቿ ስላልሆንን ሁሌ ኩባያውን ሳትሞላ ግማሽ ነበር የምትሰጠን በማለት ልጁ ቅሬታውን አሰማ። ወጣቱም ልጅ አክስቱ በኩባያው ሰበብ ነው በእሳት የተቀጣውት ማለቷ አሁን ገባውና አላህ ይህን ያህል አጥብቆ የሚተሳሰበን አልመሰለኝም ነበር በማለት አልቅሶ ልጆቹን አስለቀሰ። አላህ ሱብሃነሁ ወተዓላ ወደዚች ዓለም ያመጣን ያስቀመጠልንን ፈተና ተፈትነን እርሱ በጥሩ አህዋል እርሱን እንድናገኘው ነው። አላህ ሲፈትነን በትልቅም በትንሽም ነው። በገንዘብ በአስቸጋሪ ልጅ ወይም በወላጆቹ ሊፈትነን ይችላል። በባል ወይም በሚስት ሊፈትነን ይችላል።
በሸሃዋት ልንፈተን እንችላለን። በምላሳችን፣ በምናይበት አይናችን፣ በምንሰራበት እጃችን፣ በምንራመድበት እግራችን ልንፈተን እንችላለን። ወንድሞቼ፣ እህቶቼ፣ ስለ አላህ ያለን ግንዛቤ አናሳ ስለሆነ ያንን ግንዛቤ ሙሉ በሙሉ ባናገኝም በአላህ ስም የምጠይቃችሁ አንድ ነገር ነው። ሀታ ጥቃቅን የሆኑ ማዕሲያዎችን ንቀን እንዳናልፋቸው ነው። ምክንያቱም አንዴ ከሞትም በኋላ ጣቶች የሚያስነክስ ዘግናኝ ቅጣት ስለሚያስከትሉ ነው። የወንጀል ጥቃቅን የለምና እንጠንቀቅ። በአንድ ኩባያ ምክንያት እሳት ሊያገኘን ይችላል። ወዳጆቼ፣ ሰውየው ሚስት ያገባና ከሚስቱ ሁለት ቆንጆ ልጆች ይወልዳል። ሚስቱም አላህን የምትፈራ ጥሩ ሚስት ነበረች። ነገር ግን እነዚህን ህፃናቶች የእናት ፍቅር ሳታጠግባቸው የአላህ ቀደር ሆኖ ለትንሽ ቀናት ታማ ላትመለስ ጥላቸው ከዚህ ዓለም በሞት ትለያቸዋለች። ባል በጣም አዘነ። በሚስቱ ሀዘን ሌላ ላለማግባትም ወሰነ። ነገር ግን እነዚህን ህፃናቶች እንደ ሴት ሆኖ የሚንከባከባቸው አባት መሆን አልቻለምና በመጨረሻም በሰዎች ግፊትና በድጋሚ ሌላ ጥሩ ሴት ፈልጎ ዲንና አኽላቅ ያላትን ሴት አገባ። ይህች ሴት እጅግ በጣም ጥሩ፣ በኢባዳዋ ላይ የጠነከረች፣ አኽላቋ ወደር የሌለው፣ የባሏን ሀቅ በሚገባ የምትወጣ ሴትና ባሏን በደስታ የምትቀበልና የምትሸኝ ነበረች። ይህችም ሴት በየዓመቱ አንዳንድ ልጅ በመውለድ ሶስት ልጆች ወልዳ በተጨማሪም እነዚያ እናታቸውን ያጡት ሁለት ልጆች ደርባ ማሳደግ ትጀምራለች። ልጆቹም ከፍ እንዳሉና ነፍስ እንዳወቁ አሁንም የአላህ ቀደር ሆኖ እርሷ ደግሞ ሳይታሰብ ሳትታመም ትሞታለች። የልጆቹ አባት በጣም ይደነግጣል፣ ያዝናል። ከእርሱ በላይ ያዘነው ግን አንድ ወጣት ይህች ሁለተኛ ሴት አክስቱ ስትሆን በአክስቱ ሞት በእጅጉ አዘነ። ይህ ወጣት በጣም ለአላህ የቀረበና አላህን የሚፈራ ሲሆን በተጨማሪም አክስቱን በእናቱ ቦታ አድርጎ ይወዳት ነበር። ይህ ወጣት የአክስቱ የድንገት መሞት በጣም ቢያሳዝነውም ከተቀበረችበት ቀን ጀምሮ በህልሙ የሚያየው አደገኛና ሊቋቋመው የማይችል ነገር ሆነ። አክስቱን ከዚያ ቀን ጀምሮ ማታ ማታ በህልሙ እሳት ተቀጣጥሎባት እሳት ሸፍኗት ፊቱ ስትራመድ ይታየዋል። አክስቴ ምንድን ነው ይሄ ጉድ? ለምንድን ነው ሁሌ በእሳት ውስጥ የማይሽ ብሎ ይጠይቃታል። ለጥያቄው መልስ የሚሰጠው ሰው አጣ። ይህ ህልም በየቀኑ እየመጣበት እየዘውተር ሆነ። የሚያደርገው ሲያጣ ባሏ ዘንድ በመሄድ ስለ እርሷ ይጠይቃል። ባሏም እያለቀሰ እንደ እርሷ የእርሱን ሀቅ የጠበቀች ሴት እንዳላገኘና ምንም እንከን እንዳላየባት ይናገራል። ለልጁ ትክክለኛ መልስ የሚሰጥ ጠፋ። አክስቱን አሁንም በእሳት ስትቃጠል ማየቱ እንደቀጠለ ነው። በጣም ችግር ውስጥ ገባ። በህይወቷ ዚና ሰርታ ይሆን? ሰርቃ ይሁን? ሐሜት፣ ውሸት፣ ከኢባዳዋ አንድ ነገር አግዱላ ይሁን? በምላሷ ሲያመጣችው መዘዝ ይሆን እንዴ? መልስ የለም። አክስቱን ሲጠይቃት ያ እሳት እንደተቀጣጠለባት ምንም ሳትል በአጠገቡ ታልፋለች። ልጁ የአክስቱ ነገር ህይወቱን ምስቅልቅል ቢያደርግበትም ወደ አላህ ከማልቀስ ሌላ ምንም ሊያደርግ አልቻለም። አንድ ቀን ነገሮች ተቀይረው አክስቱ እጅግ በጣም ያማረ ነጭ ልብስ ለብሳ ጨረቃ መስላ አምሮባት በህልሙ ያያታል። ሲያናግራት መለሰችለት። ለምንድን ነው ይህን ያህል እሳት ውስጥ የተቀጣሽው ብሎ ሲጠይቃት በኩባያው ሰበብ ነው ብላ አለፈች። ልጁም ከእንቅልፉ ተነስቶ የምን ኩባያ ምን ማለት ነው እያለ የበለጠ ተደናግሮ በሐሳብ ይወዋል ጀመር። ልጆቹንም ስታሳድጋቸው የነበሩትንም ሁለት ልጆች ሰብስቦ ሲጠይቃቸው ልጆቹ በሙሉ ስለ እሷ ኸይር ነገር ብቻ መመስከር ተያያዙ። እንወዳታለን፣ ትወደናለች፣ ፍቅር ታሳየናለች አሉ። አንደኛው ልጅ ግን አለ፣ ሁሌ ወተት ስትሰጠን ለወለደቻቸው ልጆች ኩባያውን ሞልታ ስትሰጣቸው እኛ ግን ልጆቿ ስላልሆንን ሁሌ ኩባያዋን ሳትሞላ ግማሽ ነበር የምትሰጠን በማለት ልጁ ቅሬታውን አሰማ። ወጣቱም ልጅ አክስቱ በኩባያው ሰበብ ነው በእሳት የተቀጣሁት ማለቷ አሁን ገባውና
አላህ ይሄን ያህል አጥብቆ የሚተሳሰበን አልመሰለኝም ነበር በማለት አልቅሶ ልጆቹን አስለቀሰ። አላህ ሱብሃነሁ ወተዓላ ወደዚች ዓለም ያመጣን ያስቀመጠልንን ፈተና ተፈትነን እርሱ በጥሩ አህዋል እርሱን እንድናገኘው ነው። አላህ ሲፈትነን በትልቅም በትንሽም ነው። በገንዘብ በአስቸጋሪ ልጅ ወይም በወላጆቹ ሊፈትነን ይችላል። በባል ወይም በሚስት ሊፈትነን ይችላል። በሸሃዋት ልንፈተን እንችላለን። በምላሳችን፣ በምናይበት አይናችን፣ በምንሰራበት እጃችን፣ በምንራመድበት እግራችን ልንፈተን እንችላለን። ወንድሞቼ፣ እህቶቼ፣ ስለ አላህ ያለን ግንዛቤ አናሳ ስለሆነ ያንን ግንዛቤ ሙሉ በሙሉ ባናገኝም በአላህ ስም የምጠይቃችሁ አንድ ነገር ነው። ሀታ ጥቃቅን የሆኑ ማዕሲያዎችን ንቀን እንዳናልፋቸው ነው። ምክንያቱም አንዴ ከሞትም በኋላ ጣቶች የሚያስነክስ ዘግናኝ ቅጣት ስለሚያስከትሉ ነው። የወንጀል ጥቃቅን የለምና እንጠንቀቅ። ፕሮግራማችን ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። መልካም ቆይታ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ። የደውል ምልክቱንም ይጫኑ።